በዚህ መሰረት ፓርቲዎች በድርድር ዓለም አቀፍ ደረጃውን የጠበቀ የምርጫ ስነ ምግባር ደንብ ያረቀቁበት ሁኔታ ተፈጥሯል። እጅግ የሚበዙቱ ፓርቲዎች ራሳቸውን በዚሁ ስነ ምግባር ተገዥ ለማድረግ ፈቃደኝነታቸውን ገልጸው የፈረሙ ሲሆን ዓለም አቀፍ ደረጃው የጠበቀውን ይህንን የስነ ምግባር ደንብ በፍላጎታቸው ለመቀበል ዝግጁ ያልሆኑት ደግሞ በሕግ መልክ ተቀርጾ እንዲወጣ በማድረግ ለስነ ምግባር ደንቡ ተገዥ እንዲሆኑ የሚያስገድድ ሁኔታ ተፈጥሯል። የስነ ምግባር ደንቡን አምነው የተቀበሉት ፓርቲዎች ለመድበለ ፓርቲ ዴሞክራሲያዊ ስርዓቱ መጎልበትና ለምርጫው ሰላማዊና ዴሞክራሲያዊነት ሚናቸውን የሚጫወቱበትና በመካከላቸው የሚከሰቱ አለመግባባቶችን ለመፍታት የሚያስችላቸው የጋራ ምክር ቤት በየደረጃው በማቋቋም ልዩነቶቻቸውን በአብዛኛው በምክክር የሚያስወግድበት ሁኔታ ተፈጥሯል። የአገር ውስጥና የውጭ ታዛቢዎች ምርጫውን ሊታዘቡ የሚችልበት ሁኔታም ተመቻችተዋል። በተመሳሳይ መልኩ ፓርቲዎች ዓለም አቀፍ ተቀባይነት ባላቸው መርሆች ላይ በመመስረት የመንግስት ሚዲያ የአየር ጊዜና የጋዜጣ አምድ የሚያገኙበት፣ የመንግስት ባጀት ድጎማ የሚከፋፈሉበትና በሚዲያ የሚከራከሩበት ሁኔታ ተፈጥሯል። ህዝቡ ከዳር ዳር በምርጫው ለመሳተፍ ከመመዝገብ አልፎ ከምርጫ ጋር የተያያዘ አንዳችም አይነት ብጥብጥ ለማየት እንደማይፈልግ በተግባር እያስመሰከረ በመምጣቱ ምርጫው ሰላማዊ፣ ዴሞክራሲያዊና የህዝቡን አመኔታ ያተረፈ ሆኖ የሚጠናቀቅበት ምቹ ሁኔታ ተፈጥሯል ማለት ይቻላል። በመልካም አስተዳደር መስክ የተጀመረውን የሲቪል ሰርቪስ ማሻሻያ ፕሮግራም ዳር ለማድረስ ከመረባረብ ባሻገር በከተሞቻችን የሙስናና የኪራይ ሰብሳቢነት ዋነኛ ምንጭ የሆኑት የመሬት አስተዳደርና የመንግስት ገቢ አሰባሰብ ስርዓቶችን የማሻሻል ስራ ልዩ ትኩረት የተሰጠው ጉዳይ ነበር። የመሬት አስተዳደርና የመንግስት ገቢ አሰባሰብ ስርዓቶችን ማሻሻል የመንግስት ገቢን በመጨመር የሀገራችንን ልማት በማፋጠን ረገድ ያላቸው ጉልህ ድርሻ ከማንም የተሰወረ አይደለም። ሁለቱን ስርዓቶች ማሻሻል የኪራይ ሰብሳቢነትን በሮች ለመዝጋትና ሙስናን ከምንጩ ለማድረቅ የሚጫወተው ሚና የመንግስትን ገቢ ለማሻሻል ከሚያበረክተው አስተዋጽኦ በላይ ቢሆንም ህብረተሰቡና የሚመለከታቸው አካላት በቂ ትኩረት የሰጡት አልነበረም። በመሆኑም በአዲስ አበባ ከተማ ላይ በማተኮር የመሬት አስተዳደር ስርዓቱን ዘመናዊ ለማድረግ መስራትና ከዚሁ በመነሳት የከተሞቻችን የመሬት አስተዳደር ስርዓት ስር ነቀል በሆነ አኳኋን ለመቀየር እንዲሁም የመንግስት ገቢ አሰባሰብ ስርዓትን በአገር አቀፍ ደረጃ ለማሻሻል የተያዘው እቅድ ከፍተኛ ትግል የሚጠይቅ ጉዳይ ሆኖ ተገኝቷል። የሲቪል ሰርቪስ ማሻሻያ ፕሮግራም በክልሎችና በፌዴራል መንግስት ተቋማት ከሞላ ጎደል በተያዘለት እቅድ መሰረት እየተፈጸመ ይገኛል። ቢፒአር የተባለውን የስራ አመራር ማሻሻያ ስልት በበርካታ መስሪያ ቤቶች ተግባራዊ ለማድረግ የተቻለ ሲሆን በዚህ ላይ በመመስረትም በስራ ውጤት ላይ የተመሰረተ የክፍያና የማትጊያ ስርዓት ለመጀመር ሰፊ የዝግጅትና የጥናት ስራ በመከናወን ላይ ይገኛል። ከላይ የተጠቀሱትን እነዚህን ሁለት ለውጦች በሁሉም የመንግስት መስሪያ ቤቶች ማዳረስ፣ ከዚያም በላይ በመንግስት መስሪያ ቤቶች የሚካሄደውን የለውጥ እንቅስቃሴ ከህዝቡ የልማትና የመልካም አስተዳደር ትግልና እንቅስቃሴ ጋር በቅርብ እንዲተሳሰር የማድረግ ስራ ከመቼውም የተሻለ ትኩረት ተሰጥቷቸው በመከናወን ላይ ናቸው። የከተሞቻችንን የመሬት አስተዳደር ስርዓት ስር ነቀል በሆነ መንገድ ለመቀየርና ይህንኑ ስራ በአዲስ አበባ በመጀመር ደረጃ በደረጃ ወደ ሌሎች ከተሞች ለማሸጋገር የተያዘው እቅድ በአንድ በኩል በአጭር ጊዜ ውስጥ ሊሰሩ የሚችሉና አጣዳፊ የማስተካከያ ስራዎችን ለመስራት፣ በሌላ በኩል ደግሞ ዘመናዊና ዓለም አቀፍ ደረጃውን የጠበቀ ስርዓት ቀይሶ ተግባራዊ ለማድረግ ከፍተኛ ጥረት በመደረግ ላይ ነው። ዘላቂውን ስርዓት ከመንደፍና ከመተግበር አኳያ አስፈላጊው ዝግጅት ተደርጎ የውጭ አማካሪ ድርጅት ጥናቱን የሚያከናውንበት ደረጃ ላይ ደርሷል። ከዚሁ ጎን ለጎን በአዲስ አበባ የሚካሄደውን የመሬት ዝርፊያና ህገ ወጥ አጠቃቀም ለመቅረፍ የሚያስችሉ ዝግጅቶች ደረጃ በደረጃ በመከናወን ላይ ናቸው። በቀጣዮቹ ወራት ይኸው ስራ በሰፋ ባለመልኩ ከዝግጅት ወደ ትግበራ እንደሚሸጋገር ይታመናል። የመንግስት ገቢ አሰባሰብ ስርዓትን ለማሻሻል የተያዘው እቅድም ደረጃ በደረጃ ተግባራዊ በመሆን ላይ ይገኛል። ከተደረገው ጥረትና ከዘጠኝ ወራት አፈጻጸማችን በመነሳት በያዝነው አመት የሚሰበሰበው የመንግስት ገቢ በባጀት ከተመለከተውን በላይ እንደሚሆን ለመገንዘብ ተችሏል። መንግስት ይህንን የተሻሻለውን የመንግስት ገቢ አሰባሰብ ሁኔታ ግምት ውስጥ በማስገባት አስፈላጊውን የማስተካከያ እርምጃ በመውሰድ ላይ ይገኛል። በዚህ መሰረት መንግስት ከባንክ ሊበደር አቅዶት የነበረውን ገንዘብ በከፍተኛ መጠን በመቀነስ የግሉ ዘርፍ የሚበደረውን መጠን ከፍ ለማድረግ ተችሏል። በሌላ በኩል ደግሞ በባጀት እጥረት ምክንያት አፈጻጸማቸው የዘገዩ ፕሮጀክቶችን ለማፋጠን የሚያስችል ተጨማሪ ባጀት ለመመደብ ዝግጅት በመካሄድ ላይ በመሆኑ
ይህ በቅርቡ ለተከበረው ምክር ቤት ቀርቦ እልባት እንደሚያገኝ ይገመታል። የመንግስት ገቢ በአግባቡ ሲሰበሰብ የመንግስት የልማት እንቅስቃሴ ብቻ ሳይሆን የግሉ ዘርፍ እንቅስቃሴም እንደሚጠናከር በተግባር ለማረጋገጥ ተችሏል። የመንግስት ገቢ አሰባሰብ ስርዓቱን ለማሻሻል የሚደረገው ጥረት ከፍ ሲል እንደተገለጸው አንዳንድ አበረታች ውጤቶች ቢያስገኝም ከተለያዩ ችግሮች ነጻ ሊሆን አልቻለም። በዚህ መሰረት ለተጨማሪ እሴት ታክስ ከፋይነት መመዝገብ የሚገባቸው ሰዎች ገቢያቸውን በመደበቅ ሳይመዘገቡ የሚቀርቡበት፣ በሌላ በኩል ደግሞ ምዝገባውን ለማካሄድ የተመደቡት የመንግስት ሰራተኞች በተለያዩ ህገወጥ ተግባራት ተሰማርተው ስራው በፍጥነትና ፍትሃዊ በሆነ መንገድ እንዳይካሄድ እንቅፋት የሚሆኑበት ሁኔታ ተስተውሏል። በተመሳሳይ መልኩ የካሽ ሬጅስተር መግዛትና መጠቀም የሚገባቸው ዜጎች በተፈለገው ፍጥነት ግዢውን የማይፈጽሙበት ወይም ግዢውን ፈጽመው መሳሪያውን በአግባቡ ጥቅም ላይ የማያውሉበት ሁኔታ ይስተዋላል። መንግስት ይህን የተሳሳተ ተግባር የፈጸሙ ባለሀብቶችን ሰብስቦ በማስተማርና በማስጠንቀቅ ችግሩን ለማቃለል ጥረት እያደረገ ሲሆን፣ በአንዳንድ የመንግስት ሰራተኞች የሚፈጽሙ ያድሎ ተግባራትን ከህዝቡ ጋር በመተባበር ለማጋለጥና ለማስተካከል እየተንቀሳቀሰ ይገኛል። በአጠቃላይ የመንግስት ገቢ አሰባሰብ ስርዓቱን የማሻሻል ተግባር የህዝቡን በአጠቃላይ ተሳትፎ ድጋፍና ከፍተኛ ትግል የሚጠይቅ መሆኑን በተግባር ለማረጋገጥ ተችሏል። ከዚህም አልፎ ህጉን አክብረው ለመስራትና ለመክበር የሚፈልጉ ነጋዴዎች ራሳቸውን ከህገ ወጥ የጥፋት መንገድ ነጻ ከማውጣት ባሻገር የተሳሳቱትን በመምከር ወደ ትክክለኛ ጎዳና የመመለስ ከፍተኛ ኃላፊነት እንዳለባቸው ገሃድ ሆኗል። መንግስት የተያዘውን አቅጣጫ ተከትሎ በተከታታይ ጥረት ዘመናዊ፣ ፍትሃዊና ልማታዊ የመንግስት ገቢ አሰባሰብ ስርዓት እውን እንደሚያደርግ ከእስካሁኑ ቁርጠኛ ትግል ማረጋገጥ ይቻላል። አመሰግናለሁ። በመቀጠል በቀረበው ሪፖርት ላይ በምክር ቤቱ ውክልና ያላቸው ፓርቲዎችን በመወከል አስተያየትና ጥያቄ ለሚያቀርቡ የምክር ቤት አባላት እድል እሰጣለሁ። በቅድሚያ የተከበሩ ዶክተር መራራ ከህብረት 7 ደቂቃ አሉት። አመሰግናለሁ። የዛሬው ሪፖርት ዋና አጀንዳ ስለ መጪው ምርጫ ስለሆነ በሱ ልጀምር። ሪፖርቱ መጪው ምርጫ ዲሞክራሲያዊ፣ ሰላማዊ እና በህዝቡ ዘንድ ተአማንነት ያተረፈ እንዲሆን ማድረግ ይላል። ለኢህአዴግ ካልሆነ በስተቀር ከዚህ በኋላ ተአምር ካልተፈጠረ በስተቀር እየተገፋበት ባለው መንገድ ከተገፋ ነጻና ፍትሃዊ ምርጫ መስፈርት የሚያሟላ በኢትዮጵያ ሁኔታ በሀገራችን ጨርሶ ይኖራል የሚል ግምት የለንም። በምሳሌ ላስረዳ። እጩዎቻችን ምዝገባ ላይ ያጋጠመው ችግሮች ተዘርዝረው የሚያልቁ አይደሉም። የፓርላማ አባላት ሳይቀሩ ተደብድበዋል። ብዛት ያላቸው እጩዎቻችን ከምርጫ ቦርድ በራፍ ላይ ሁሉ ተይዞ ታስረዋል። የመኪኖቻችን መስታወቶች ጭንብል በለበሱ ካድሬዎች ተሰባብረዋል። አስመዝጋቢዎቻችን ከከተማው እንዲወጡ በጠመንጃ ተገደዋል። አንዳንድ ለማስመዝገብ የተንቀሳቀሱ አባሎቻችን ቡና ቤት እንኳን እንዳያድሩ ተከልክሎ የሰዎች መጋዘን ውስጥ እንዲያድሩ ተደርጓል። የትራፊክ ፖሊሶች በማያገባቸው ጉዳይ ውስጥ ገብቶ መኪናዎቻችን እንዳይንቀሳቀሱ አግደዋል። ክርስትና ወይም አማቺሳ በኦሮሞ ባህል የበሉ የምርጫ አስፈጻሚዎች ጭምር እዚህ ነዋሪ መሆናችሁ አናቅም ብሎ ምዝገባ ከልክሏል። በአሞሌና በዱላ የወጡ አባሎቻችን ለይቶ የሚያውቀው ኢህአዴግ ብቻ ነው። ከ200,000 በላይ የሚገመቱ የምርጫ አስፈጻሚዎች በአደባባይ የሚታወቁ፣ ህዝቡ በአደባባይ የሚያውቃቸው በኢህአዴግ አባልነት ደጋፊነት የጥቅም ቁርኝት ያላቸው ናቸው። ምስክር ካስፈለገ በመቶ ሺዎች የሚቆጠሩትን ምስክር ማምጣት ይቻላል። በዚህ ኢህአዴግ ዳኛም ተጫዋችም ሆኖ የቀረበበት ሁኔታ አለ። እንደዛ ማለት አንድ ቡድን ዋና ዳኛና መስመር ዳኞችን ይዞ ወደ ጨዋታ ሜዳ ከገባ ደግሞ እጅግ በጣም ደካማ ቢሆን እንኳ እንደሚያሸንፍ ብዙ ምርምር የሚያስፈልገው አይመስለኝም።